ሰላም እንዴት ናችሁ? ወደ ሀበሻ ቴክካምፕ ዩቲዩብ ቻናል ቤተሰቦች በሙሉ ዮናታን ነኝ። ሀበሻ ቴክካምፕ ዛሬ አዲስ ቪዲዮ ይዘንላችሁ መጥተናል። በጣም ጠፍተናል፣ ቢያንስ 3 ሳምንት ነው በዛ አካባቢ ነው። ብዙም ቪዲዮ ለመስራት ተመቸኝ ነበረ። ግቢ መግባት ምናምን ነገር ክላስ አሳይመንት ምናምን ብዙ ስታፎች ነበሩና ፎር ዳት ማተር ልሰራላችሁ አልቻልኩም። በጣም ይቅርታ እና ከአሁን በኋላ ግን እንደመስራት ትንሽ እያሰብኩ ስለሆነ እንቀጥላለን ማለት ነው። እና ኮሜንት ላይ ማናገር ስጠይቁ ነበረ። ሶሪ እንቀጥላለን፣ አሁንም እንሰራለን። ከዚህ በተቻለ አቅም ቪዲዮ ለመልቀቅ እንሞክራለን። አንዳንድ አበረታች ኮሜንቶችንም እያየን ነበረ፣ በጣም እናመሰግናችኋለን። ዛሬ የምናየው ቻፕተር 4 ነው። ባለፈው ቪዲዮ ላይ ስለ artificial intelligence አይተን ነበር። what is artificial intelligence and all its components, how it works እና how application of artificial intelligence በደንብ አይተናል ብዬ አስባለሁ። በዚህኛው ቪዲዮ የምናየው ኢንተርኔት ኦፍ ቲንግስ ነው። ቻፕተር 4 ላይ ደርሰናል። ፎር ፍሬሽማን ስቱደንት ነው ይሄ የተዘጋጀው ከሀበሻ ቴክካምፕ እና ከሙሼ ጋር በመተባበር ማለት ነው። እና ይህን ቪዲዮ ከመጀመሪያቸው በፊት ሁላችሁም ላይክ ማድረጋችሁ እንዳትረሱ። ለሀበሻ ቴክካምፕ አዲስ ሆናችሁ ካላችሁ ዩቲዩብ ቻናላችን ሰብስክራይብ በማድረግ የደወሉን ቤል በመጫን አዳዲስ ቪዲዮ ሲደርሷችሁ እንዲያገኙ ወይም ኖቲፊኬሽን እንዲገባላችሁ አድርጉ። ሲቀጥል ሼር አድርጉ ለጓደኞቻችሁ ፍሬሽማን እንደሆኑ ስቱደንቶች ኢመርጂንግ ቴክኖሎጂ እንደሚወስዱ ንገሯቸው ይማሩበት ማለት ነው። ዛሬ ከመጀመሪያችን በፊት ኦብጀክቲቫችን እንወጣና አፍተር ኮምፕሊቲንግ ዚስ ቻፕተር ዘ ስቱደንትስ ዊል able to describe IoT ወይም ኢንተርኔት ኦፍ ቲንግስ ምን እንደሆነ ማብራራት ይጠበቅብናል። explain the history of IoT ሂስትሪዎችን describe the pros and the cons of IoT የአይኦቲን ጥቅምና ጉዳቱን disadvantage እና advantage explain how IoT works explain the architecture of IoT describe the IoT tools and platforms describe some of application area of IoT. So overview of IoT. The most important features of IoT include artificial intelligence, connectivity, sensor, active engagement, and small devices. A brief review of this feature is given below. Okay, what is IoT? IoT, but Germany is artificial intelligence, AI, connectivity, sensor, active engagement and small devices. በቃ እነዚህ ነገሮች አይኦቲ ላይ የማይጠፉ ነገሮች ናቸው። አይኦቲ ካለን ወይ ኢንተርኔት ኦፍ ቲንግስ ካለን ሁልጊዜ አርቲፊሻል ኢንተለጀንስ አለ፣ ሁልጊዜ ኮኔክቲቪቲ አለ፣ ሁልጊዜ ሴንሰሮች አሉ፣ ኢንጌጅመንቱ ደግሞ አክቲቭ ነው እና ስሞል ዲቫይሶች አሉ ማለት ነው። ሁሉን እናያለን። ከታች በኩል what the use of AI in IoT የሚለው ነገር ስናይ IoT essentially makes visually anything smart ነው። ሁሉን ነገር ስማርት ማድረግ ነው ያላቸው ነገሮች። ስማርት ፎኖችን ብታዩ፣ ስማርት ፍሪጆችን ብታዩ፣ ስማርት የሆኑ ሌላም እቃዎችን ብታዩ they make smart ቲንጎችን ስማርት እያደረጉ ነው። በፊት ከነበረው ነገር ስማርት ማድረግ ነው። በዚህም ኬዝ ምን ያስፈልጋል? AI ያስፈልጋል። AI ለምንድን ነው ያስፈልገው? ዴታ ምን ማድረግ አለብን? ጋዘር ያደርጋሉ ማለት ነው። አይኦቲዎች ዴታን ጋዘር ያደርጋሉ። ዴታን ጋዘር በሚያደርጉበት ሰዓት ደግሞ አርቲፊሻል ኢንተለጀንሶች ያስፈልጋሉ። የዴታ ኮሌክሽን ነው ይችላል። አርቲፊሻል ኢንተለጀንስ አልጎሪዝሞችን ይጠቀማሉ እና ኔትወርኮችን ይጠቀማሉ። So for this purpose AI is very essential core parts of IoT. The second one is connectivity ነው። connectivity ወይም ኔትወርክ እንለዋለን። a new enabling technologies for technology networking and specifically IoT networking የሚባል አለ። means networks are no longer exclusively tied to the major providers የሆነ በትላልቅ ፕሮቫይደሮች ላይ ከቴሌ ወይም ሌላም ፕሮቫይደሮች ኢንተርኔት ፕሮቫይደሮች ተይዞ የሚቀመጡ ኔትወርክ አይነቶች አሉ። ስፔሻል ኔትወርኮች ናቸው። የራሳቸው ቺፕሶች አላቸው። እርስ በርስ መገናኘት ይችላሉ። በተለያዩ ኔትወርኪንግ ኢኩዊፕመንቶች ላይ ዋይፋይ ሊሆን ይችላል፣ ሶስፖስ ብሉቱዝ ሊሆን ይችላል፣ ዚግቢ ዌቭ በኋላ እናያቸዋለን። ዚግቢ ሊሆን ይችላል፣ ዚ ዌቭ ኤቭሪቲንግ ምንም አይነት ሊሆን ይችላል። ግን ኮኔክቲቪቲ ነው። ኮኔክት ናቸው። ሁሉም አይኦቲ ዲቫይሶች ምንድነው? እርስ በርስ ኮኔክትድ የሆኑ ነገሮች ናቸው ማለት ነው። the third one is ሴንሰሮች ናቸው። sensors IoT loses its distinction without sensors. ያለ ሴንሰሮች አይኦቲዎች ምንም ናቸው። they act as defining instruments that transforms IoT forms of standard passive networks of devices into active system capable of real world integration. So ሴንሰሮች ያለ አይኦቲ ያለ ሴንሰሮች ባዶ ነው። ምንም ነገር እንትን ላይ ያደርጋቸው፣ ምክንያቱም በጣም ሴንሰሮችን ይጠቀማል። በጣም ለምሳሌ ስማርት የሆኑ ፍሪጆችን ብታያቸው they use sensors ዲቴክት ያደርጋሉ ምን እንዳለ
ምን ግሮሰሪ ሊስት ማውጣት እንዳለባቸው ሁሉ ያውቃሉ ሴንሰሮችን በመጠቀም ማለት ነው። So sensors are one part of IoT ማለት ነው። active engagement ነው። Much of today's interaction with connected technology happens through passive engagement ነው። አብዛኛው ነገሮች የምናያቸው passively ነው engage የሚያደርጉት ከዩዘሮቹ ጋር ሊሆን ይችላል። እና IoT introduces a new paradigm for active engagement አዲስ የሆነ ነገር ነው ያመጣው active engagement ነው ማለት ነው። ኮኔክሽን አክቲቭ አድርጓል። ፕሮዳክቱ አሪፍ ሆኗል። ሰርቪስ ኢንጌጅመንቱን በጣም የተሳለጠው ነው ማለት ነው። ስሞል ዲቫይስስ ደግሞ በጣም ወሳኝ ነገሮች ናቸው IoT ላይ እንደምናየው። ምክንያቱም ሁሉ ነገር ስማርት እያደረግን በመጣን ቁጥር ፕሮሰሲንግ ፓወራቸውን እየጨመርን ነው የመጣው። ፕሮሰሲንግ ፓወራቸው ደግሞ ስንጨምራቸው ምን እያደረግን ነው? ትራንዚስተሮችን እያቀጠናቸው እያሳነስናቸው ነው የምንሄደው ማለት ነው። ትራንዚስተር ምንድነው? ኮምፒውተሮቻችን ላይ ያለው ሌላም ኤሌክትሮኒክስ ዲቫይስ ላይ ያለው ኦን ኦፍ የሚደራረጉበት ሎጂክ ጌቶች የሚሰሩበት ማቴሪያል ነው እና እያንዳንዱን ወደ ስሞል ሌቨል እየቀየሩ ሲመጡ በጣም ፕሮሰሰራቸው እየጨመረ ይመጣል ማለት ነው። እና ፎር ዲስ ስሞል ዲቫይሶችን በጣም ይጠቀማሉ። ዲቫይስ አር predictables have become smaller, cheaper and more powerful over time እየሆኑ ነው ማለት ነው። So IoT exploits purpose-built small devices to deliver its predictions, scalability and veracity. So እነዚህ ያስፈልጓቸዋል። What's IoT? አሁን ወደ ፎርማል ዴፊኒሽን እንመጣለን። እዚህ ጋር ቅድም ያየናቸው IoT የሚጠቀሟቸው ነገሮች ናቸው። አይን ይጠቀማል፣ ሴንሰሮችን ይጠቀማል፣ አክቲቭ ኢንጌጅመንት፣ ስሞል ዲቫይሶችን እንዲሁም ኮኔክቲቪቲ እንደሚጠቀሙ ኔትወርክ እንደሚጠቀም ተነጋግረናል። አሁን ደግሞ ምናየው ዋትስ IoT IoT ምንድን ነው የሚለውን ነገር ስታፍ እናያለን ማለት ነው። So the description of IoT or an Internet of Things ምንለው is related to different definition ብዙ አይነት ዴፊኒሽኖች ይችላሉ ወይም several group for በጣም ብዙ ሰዎች የተለያየ ፐርስፔክቲቭ ሊያስቀምጡ ይችላሉ about IoT ማለት ነው። So the first definition according to Internet Architecture Border when IAB definition ምንለው IoT is the networking of smart objects meaning a huge number of devices intellectually connected in the presence of Internet protocols that cannot be directly operated by the human beings but exist as a combination so in buildings, vehicles or any environment ላይ ያለ ነገር ነው። So ኢንተርኔት አርኪቴክቸር ቦርድ ምንድነው ያለው? IoT ማለት ስማርት የሆኑ ኦብጀክቶች ኮኔክት ሲደረጉ ኔትወርክ ማድረግ ነው። የተለያዩ ስማርት ኦብጀክቶችን ኮኔክት ያደርጋሉ እና ሂውጅ ነምበርስ ኦፍ ዲቫይስ ኢንተሌክቹዋሊ ኮኔክትድ ነው። ብዙ ዲቫይሶች አንድ ላይ ኮኔክትድ የሆኑበት ሲስተም ነው ይላል። So according to Internet Engineering Task Force ወይም IETF organization defines IoT is a network of smart objects in which smart objects have some consistent such as limited bandwidth, power and processing capability for the achieving interoperability among the smart objects. So according to Internet Task Force እንደሚለው bandwidth network of smart objects ናቸው. Alright, so and the Internet Architecture boards so እንደነሱ ምንድነው just they are smart objects connect ሲደረጉ ነው but there will be some ኮንሲስተንሲ ይኖራቸዋል ማለት ነው። ሊሚትድ የሆነ ባንድዊዝ ይኖራቸዋል። ምክንያቱም ዓለም አቀፍ የሆነ ነገር አይደለም ማለት ነው። ሊሚትድ የሆነ ባንድዊዝ ይኖራቸዋል። ባንድዊዝ ወይም ፓወራቸው ሊሚትድ ይሆናል ወይ ፕሮሰሲንግ ፓክሲቢሊቲያቸው ሊሚትድ ሊሆን ይችላል ማለት ነው። ለምሳሌ ስማርት ፍሪጆች እንደ ስማርት ፎኖች ሊያገለግሉ አይችሉም። ስማርት ፍሪጆች እንደ ስማርት ካሮች ሊያገለግሉ አይችሉም። የሆነ ስፔሲፊክ የሆነ ባውንደሪ ይኖራቸዋል ማለት ነው። According to IEE communication category magazine's definition, IoT is a framework of all things that has been represented in the presence of the internet in such ways that a new application and service enables the interactions in physical and virtual world in forms of machine-to-machine communication in the cloud. ምዳለው ይሄ just IoT የምንላቸው just machine to machine interaction machine to machine communications ናቸው። የት ላይ ክላውድ ላይ ያሉ ሁሉም ሰዎች ፊዚካሊ አፕሬስ ያደርጉ ቨርቹዋል ወርልድ ላይ ያለ ኮኔክሽን ነው ይላል ማለት ነው።
Alright, so according to Oxford Dictionary, the most nine definitions of IoT is interaction of everyday objects computing devices through the internet that enable sending and receiving of user data. So user data send and receive ያደርጋሉ. They're connected to internet የሆኑ ነገሮች ናቸው። Every everyday objects connected devices through the internet. ሁሉም ኦብጀክቶች ከኢንተርኔት ጋር ኮኔክትድ ነው። The term Internet of Things according to 2020 conceptual framework is expressed through the simple formula. በ2020 conceptual framework በ2020 conceptual framework express ሲደረግ ፎርሙላዎች አሉ። ሲምፕል ፎርሙላ አለ። ይሄ ምንድነው? IoT ማለት ሰርቪስ ፕላስ ዴታ ፕላስ ኔትወርክ ፕላስ ሴንሰር። This is the four things. IoT ስንል ሰርቪስ ፕላስ ዴታ ፕላስ ኔትወርክስ ፕላስ ሴንሰር. These are the four main components of IoT ናቸው። ሶ ስንደምራቸው we get this. ሰርቪስ ምንድነው? የሚሰጠው ሰርቪስ ሜቢ ለዩዘሩ የሚሰጠው ሰርቪስ ዴታዎቹ አይኦቲዎቹ ኮሌክት የሚያደርጓቸው ዴታዎች፣ ኔትወርኮቹ እርስ በርስ ደግሞ የሚገናኙበት፣ ሴንሰሮቹ ዴታን ኮሌክት የሚያደርጉበት። Generally, Internet of Things is the networks of physical objects. So Internet of Things ስንል ሁልጊዜ ማየት ያለብን ነገር it's network of physical object ነው። የፊዚካል ኦብጀክቶች ወይም የፊዚካል ቲንጎች ኔትወርክ ነው። embedded with electronics embedded የሆኑ ኤሌክትሮኒክሶች ያሉበት ሶፍትዌሮች፣ ሴንሰርስ and network connectivity ያለበት ማለት ነው። which enables these objects to collect and exchange data. ይሄ የምናደርገው ኮሌክት ዴታ እና ኤክስቼንጅ እንዲያደርግ ያደርገዋል ማለት ነው። Connection or is the networks of physical objects or things embedded with electronics, software, sensors and network connectivities which enables these objects to collect and exchange data. Simply stated, the Internet of Things consists of any device with an on-off switch ወይም ኦን ኦፍ ያለው ምንም አይነት ዲቫይሶች ይሆናሉ። ኮኔክትድ ከኢንተርኔት ጋር ከኢንተርኔት ጋር ኮኔክትድ የሆነ ስዊች ያለው ኦን እና ኦፍ ያለበት ነገር ኤቭሪ ታይም ምንድን ይባላል? that is ኢንተርኔት ኦፍ ቲንግስ እንላለን። ለምሳሌ ስልኮቻችን ነው they have a transistor ያላቸው ኦን ኦፍ ማለት ነው። then ከኢንተርኔት ጋር ኮኔክት ይደረጋሉ። so they are smart ናቸው. for that purpose they are internet of things. This includes almost anything you can think of, ranges from cell phones ከcell phones to the building maintenance to jet engines of an airplane. ትላልቅ የጀት ኢንጂኖች ሜንቴናንስ የሚሰጡ ካምፓኒዎች ጋር እና ሴልፎን ጀምሮ ያለውን ማለት ያለው እንዳለ ምንድናቸው ማለት IoT ወይም ኢንተርኔት ኦፍ ቲንግስ ይባላሉ ማለት ነው። ሜዲካል ዲቫይሶችን ማየት እንችላለን። such as heart monitors ማየት እንችላለን። የልብ መቆጣጠሪያ ፔስ ሜከር ምንላቸው አሉ። ልብ መምታት በትክክል መምታት ሳይችል ሲቀር የሚቀበሩ ልብ ውስጥ ኢንተርኔት ኦፍ ቲንግስ ነው። በስልኮቻችን ልቦቻችን እንቆጣጠራለን ማለት ነው። የሰውን ልብ በስልክ መቆጣጠር ማለት በጣም ትልቅ ነገር ነው ማለት ነው። ዲስአድቫንቴጅ እና አድቫንቴጅ ስንደርስ እሱን ኮንሰፕት እናወራበታለን። ባዮቺፕሶች ሊሆን ይችላል። በጣም የተለያዩ ነገሮች ወደ ሜዲካል ዲቫይሶች ላይም ስንመጣሉ ማለት ነው። IoT systems allow users to achieve deeper የሆነ አውቶሜሽኖችን እንዲያካሂዱ ያደርጋል። IoT ሲስተም ኦፕን የሆነ ነገር ነው ማለት ነው። አናሊሲስ እንዲሰሩ ያደርጋል። ኢንቴግሬሽን ዊዝን ሲስተም this improves the reach of their areas and their accuracy. The Internet of Things IoT has founded its application in several areas such as connected industries and smart cities, smart homes, smart energies, connected cars, smart agriculture, connected buildings and campus, healthcare, logistics, among other domains in the figure below. So ብዙ ቦታ ላይ አንዱን አግኝተዋል ማለት ነው። ስራውን አግኝተዋል። ያው እነዚህ ስፍራዎች ሁሉ ይሰራል ማለት ነው IoT. IoT utilizes existing and emerging technologies for sensing, networking and robotics. So sensing በመጠቀም robotics በመጠቀም utilize አድርጓል ማለት ነው። So IoT explores recent advanced softwares and failing hardware prices and the modern attitude toward technology. እዚህ ጋር ሶስት ነገሮች ማለት ይችላል። recent advances in softwareዎች ላይ advancemenትን ፈጥሯል። number one, failing hardware prices. So ሃርድዌር ፕራይሶች ድሮ የምንገዛቸው ፍሪጆችን ብናያቸው ስማርት ያልሆኑ ፍሪጆች እና ስማርት የሆኑ ፍሪጆች ያለው ፕራይስ እኩል ነው አይደለም። የሃርድዌሮችን ፕራይሶች ምን አድርጓል? ቀንሷል። and modern attitude toward technology ሰዎች ምንድነው አሪፍ አቲቲዩድ እንዲኖራቸው ለምን ለቴክኖሎጂ አሪፍ አቲቲዩድ እንዲኖራቸው ፈጥሯል ማለት ነው።
It's a new and advanced element brings major changes in deliveries of product, goods and services and social, economic and political impacts of those changes. በጣም ብዙ ነገር ፈጥሯል ማለት ነው። new advanced elements brings major changes in diverse ለምሳሌ ፕሮዳክት ላይ ግዶች ላይ እና ሰርቪሶች ላይ ዴሊቨር ሲደረጉ አዲስ የሆነ ነገር ፈጥሯል ማለት ነው። ድሮ አሁን አማዞን ዴሊቨሪ ፕሮዳክቱን ዴሊቨር ለማድረግ ድሮዎችን እንዲጠቀም ነው እና IoT ነው ያለበትን ቦታ ያውቃል። አማዞን ስቴሽን ኖሯል ተናምቶ ድሮን ዴሊቨር ያደርጋል ማለት ነው። ምንድነው ቼንጅ ፈጠረ ማለት ነው። ጉዶች የሚመረቱበት ቦታ በአይኦቲዎች ተሞልተዋል ወይም አሁን በምናያቸው በሮቦቶች ተሞልተዋል። የራሱ ሰርቪሶችን ብናያቸው ድሮ ያሉ ስማርት ካሮች እና አሁን ያሉ ስማርት ካሮች እና የድሮ ካሮች ሰርቪሳቸው እኩል አይደለም አይደል? የድሮ እንትኖች በቃ ጀስት እየነዳ ፍሪ ሲሆን ምናምን እንደወለ ሜካኒካል የሚባሉ መኪኖች አሁን ግን ጀስት ፈታ ብለ ምናምን ነገር እየነዳለ ምናምን ነገር ልትሄድ ይችላል ማለት ሰልፍ ድራይቪንግ ሰርቪሱን ራሱ ምንዋል ቀይሮታል ማለት ነው። ይሄ መቀየሩ ደግሞ ሶሻል ላይ የተለያየ ተጽዕኖ አሳድሯል። ሶሳይቲው ላይ ራሱ ኢምፓክት አለው ማለት ነው። ቼንጆች አሉት። ኢኮኖሚው ላይ ቼንጅ አለ። ምክንያቱም በጣም ሃይ ናቸው ኮስታቸው። ስማርት ካሮችን ብታያቸው አሁን ለምሳሌ ሰልፍ ድራይቪንግ ስማርት ካሮችን ብታያቸው ሶ ኤክስፔንሲቭ ናቸው። ፖለቲካል ላይም ኢምፓክት ፈጥሯል። ፖለቲካሎች ላይም ኢምፓክት ይፈጥራል። ቼንጆች ሲመጡ ኤቭሪ ታይም ኢምፓክት ይኖራል። እያንዳንዱ ነገር ላይ አንድ ነገር ቼንጅ ሲያደርግ ሶሻል ላይ ኢምፓክት ይኖራል፣ ኢኮኖሚ ላይ ኢምፓክት ይኖራል፣ ፖለቲካል ላይ ኢምፓክት ይኖራል፣ ሄልዝ ላይ ኢምፓክት ይኖራል፣ ሌላም ባዮሎጂ ላይ ኢምፓክት ነው። ብቻ ኤቭሪቲንግ ላይ ኢምፓክት ይኖራል ይችላል ማለት ነው። either negative or positive. alright so ወደ ሂስትሪ እንመጣለን። መቼ ነው የጀመረው IoT? እስቲ አስቡ። መቼ ነው አብራችሁ ታስባላችሁ? IoT የቅርብ ጊዜ ዲሲፕሊን ወይም የቅርብ ጊዜ ቴክኖሎጂ ነው ኦር እንደ አርቲፊሻል ኢንተለጀንስ ከድሮም ጀምሮ የነበረ ነው? ኢንተርኔት ኦፍ ቲንግስ has not been around for very long. ብዙ ጊዜ የቆየ አይነት ቴክኖሎጂ አይደለም። however there has been vision to machine communicating with one another since ከ1800 ጀምሮ ማሽኖችን ለማነጋገር በጣም የሆነ እንትኑ ነበር፣ ቪዥን ነበር ወይም ተስፋ ነበር ማለት ነው። okay so machines has been provided directly communication since the telegraph. ማሽኖች ቀጥታ ዳይሬክት ኮሚኒኬሽን የጀመሩት ቴሌግራፍ ሲፈጠር ነው በፈርስት ኢንዱስትሪያል ሪቮሉሽን ላይ። ሶሪ ድምጽና ነገር ሊረብሽ ይችላል። አሪፍ ቦታ ላይ አይደለም ግን እንቀጥላለን። so ቴሌግራፍ የመጀመሪያው ማሽን ቱ ማሽን ኮሚኒኬሽን የተጀመረበት ኮንሰፕት ነው ማለት ነው። ፈርስት ኢንዱስትሪያል ሪቮሉሽን ስናይ ነበር ማሽን ቱ ማሽን ኮሚኒኬሽን ላይ ቴሌግራፍን አንስተ ነበር። ፈርስት ኢንዱስትሪያል ሪቮሉሽን ውጤቶች ብለን ማለት ነው። ቴሌግራፍ ነበር። ምንድነው ሁለት ማሽኖች ኮሚኒኬት ማድረግ የጀመሩበት ቴሌግራፍ። ከዛን ጊዜ ጀምሮ ነው የአይኦቲ ነገር የጀመረው ማለት ነው። described as wireless ቴሌግራፎች ደግሞ መምጣት ጀምሮ በራዲዮ ትራንስሚተሮች መስራት ጀምሮ that was በጣም ፎስተር አድርጎታል ማለት ነው ኢንተርኔት ኦፍ ቲንግስ ዴቨሎፕመንት። ከዛም በኋላ ኢንተርኔት itself ደግሞ significant component for IoT ኢንተርኔት ራሱ መስራት ጀመረ ማለት ነው። ዳርፍ ምንለው ወይም ዲፌንስ አድቫንስድ ሪሰርች ፕሮጀክት ኤጀንሲ ይባላል። በ1962 ዓ.ም ኢቮልቭስ የመጀመሪያ ሳተላይትን ልኮ ኢንተርኔት ፈጠረ። ሪሰርቸሮች የሚግባቡበትን ኢንተርኔት ኮኔክሽን ፈጠረ። የተወሰኑ ሪሰርቸሮች የሚጠቀሙት ነገር ነበር ድሮ ኢንተርኔት ምንለው ነገር ማለት ነው። አሁን ኢንተርኔት ተብሎ የመጣው በፊት ዳርፍ ይባላል። ከዛም በኋላ ኢቮልቭ አድርጎ በ1962 ዓ.ም አካባቢ በ1969 ዓ.ም ወደ አርፋኔት የሚባል ኮንሰፕት ተቀየረ። ከዛም በኋላ ከ69 በኋላ ወደ አንዴሮ ደግሞ ኔትወርክ ተባለ። ከዛም በኋላ 1980 በኋላ ኢንተርኔት የሚባለው ነገር አርፋኔት ቀርቶ ኢንተርኔት ወይም ሞደርን ኢንተርኔት ወደሚባለው ኮንሰፕት መጣን ማለት ነው። ኦልራይት ሶ ሌላኛው ነገር ደግሞ ጂፒኤስ የሚባለው ነው። ጂፒኤስ በ1993 ላይ ያው ግሎባል ፖዚሽን ሳተላይት እንደመጣ እና ይሄ የመጣበት እንትን ለዲፌንስ ፕሮቫይድ ለማድረግ ነበረ። በ24 ሳተላይቶችን ወደ ጠፈር ወይም ወደ ኦርቢት ተልከው የጂፒኤስ ሲስተም እንደመጣ ነው። እሱ በጣም ሃይሊ ኢምፓክት አለው
ዴቨሎፕመንት ኦፍ IoT ላይ ማለት ነው። ምክንያቱም IoTዎች እያንዳንዱ GPS ይጠቀማል። GPS ሲስተም ደስ ስለሚጠቀሙ GPS መምጣቱ ያን ጊዜ በ1993 ዓመተ ምህረት በጣም ትልቅ ለውጥን አሳድሯል ማለት ነው። So it was quickly followed by private owners of commercial satellites ከዛም በኋላ ወዲያውኑ በሰዎች የራሳቸውን የሆነ ፕራይቬት የሆነ ኮመርሻል የሆነ ሳተላይቶችን ማምጠቅ ጀመሩ ማለት like Elon Musk like just እንደዛ እንደ ቴክ ሰዎች የራሳቸውን ሳተላይት ማምጠቅ ጀመሩ ማለት ነው። የራሳቸውን ሳተላይት so satellites and landlines provide based communication to much of IoTs and an addition and one additional and important concept of developing of IoT was IPv6 so IPv6 የሚባለው ነገር ትንሽ እናውራችሁ እና IPv4 ምላቸውን እናውቃቸዋለን አሁን ስልኮቻችን የምንጠቀማቸው ነው ኮንሰፕቶች IPv6 ደግሞ አዲስ እየመጣ ያለ ቴክኖሎጂ ነው IPv4 ወይም እነዚህ ነገሮች ኢንተርኔት ፕሮቶኮል ቨርዥን ይባላል ወይም የኢንተርኔት ፕሮቶኮል ያጠቃማቸው ፕሮቶኮሎች ነው ማለት ነው IPv4 እና IPv6 የሚባለው IPv4 የሚባለው just 192.168.0 ምናምን ብለን የሚይዛቸው የሉም እነዚህ የአድሬሶች IPv4 ናቸው እና they are limited ናቸው ትንሽ የሆኑ አድሬሶችን ነው የሚይዙት በጣም ትንሽ አድሬስ ብዙም እንደ compared to IPv6 IPv4ዎች ብዙም አድሬሶችን አይዙም አድሬስ እና ለእያንዳንዱ ኤሌክትሮኒክ ዲቫይስ IP አድሬስ አለው አይደል ለእያንዳንዱ ኢንተርኔት ፕሮቶኮል አድሬስ አለ ለምሳሌ ለኮምፒውተሮቻችን የራሱን ኢንተርኔት ፕሮቶኮል አድሬስ አለው ኔትወርክ ላይ ሲገባ ለስልኮቻችን IP የራሱ IP አድሬስ አለው ለስማርትፎን ለሰዓቶቻችን ስማርት ዋቾቻችን የራሳቸው የሆነ IP አድሬስ አላቸው so IP4 እና IP6 ዲፈረንሱ ነው IP6 በጣም ኢንተለጀንት የሆነና ፕሪዝ አድሬስ ስፔሱ በጣም ብዙ የሆነ ነው IP4 ግን በጣም ትንሽ ነው so አሁን ኢቮልቭ ያደረገ ያለ IPv6 ይባላል ማለት ነው The Internet of Things as a concept wasn't officially named until 1990. So, 1999 ላይ ነው so ይሄ Internet of Things የሚባል የጀመረው ማለት ነው. The first Internet of Things የጀመረው ምንድነው? ካርኔጊ ሜሎን ዩኒቨርሲቲ ላይ አንዳንድ የሎካል ፕሮግራመሮች ተሰባስበው የሰሩት የመጀመሪያው ኮካ-ኮላ ማሽን is the first IoT ተብሎ ተመዝግቧል ማለት ነው. ምንድነው የሚያደርገው ይሄ ኮካ-ኮላ ማሽኑ ሬፍሪጅሬተር ይኖራል እዛ ውስጥ ያለውን የኮካ-ኮላ አለ ወይ የለም የሚለውን ነገር ሴንስ ያደርጋል ከዛም በኋላ ምንድነው ከሴንስ ካደረገ በኋላ ይሄን ቀዝቅዟል ወይ አልቀዘቀዘም የሚለውንም ሴንስ ያደርጋል ማለት ነው so this is the first IoT ምንለው ይሄ ነው the Coca-Cola machine was developed with Carlo Mellon University local students or local programmers By the year 2013, Internet of Things has evolved into the systems of using multiple technologies ranging from the Internet of wireless connections and from the microelectronic systems to embedded systems. So, embedded system which ኤሌክትሮሜካኒካል ሲስተሞችን በመጠቀም ትናንሽ ሆኖ ማይክሮ ነው ኤሌክትሮሜካኒካል ሲስተሞች አሉ እነሱን በመጠቀም ኢንተርኔት እና ዋየርለስ የሆነ ኮኔክሽን በመጠቀም በጣም ኢቮልቭ እንዳደረገ እናያለን ማለት ነው ጂፒኤስዎችን በመጠቀም ዋየርለስ ኢንተርኔት ኔትወርኮች አሉ ጂፒኤስ control settings and other supports of all supports the IoT so what is the advantage what's the pros of IoT the advantage of IoT spans across every areas of lifestyles of and business እያንዳንዱ lifestyle እና ቢዝነሳችን ይነካል so አንደኛ advancement improve customer engagement ነው customer engagement ያለው customer engagement እና በIoT ያለው customer engagement በጣም ይለያል customer engagement በጣም ሃይ ነው IoT ላይ ሲመጣ ያለ ግን በጣም ምንም ብዙም ደስ ማይል customer engagement ነበር ቴክኖሎጂካል ኦፕቲማይዝ አድርጓል ቴክኖሎጂውን ኦፕቲማይዝ ማድረግ ራሱ አንድ አድቫንቴጅ ነው ሲቀጥል ምንድነው ሪዲዩስ ዌስት አድርጓል ዌስት መቀነስ እና ኢንሃንስድ ዴታ ኮሌክሽንን በጣም ፓሲቭ የሆነ ዴታ ኮሌክሽን አለ ማለት ምክንያቱም AI ስላለ እያንዳንዱ ሴንሰር ምን ነገር ዴታን ኮሌክት ያደርጋል እያንዳንዱ ሴንሰር ዴታን ኮሌክት አድርጎ ስቶር ያደርጋል so this is ኢንሃንስ ያደርገዋል ማለት ዴታ ኮሌክሽን So what is the disadvantage? ያው ሁልጊዜም አንድ ነገር ስናይ ጥሩና መጥፎ ጎን ይኖረዋል አይደል? So IoT የራሱ የሆነ መጥፎ ጎኖች ወይም ዲስአድቫንቴጆች አሉ አድቫንቴጆች እንዳሉት ሁሉ ማለት ነው. So
here is the list of some disadvantages of IoT. As the numbers of connected devices increases, the more and information is shared between the device, the potential that a hacker could steal the confidential information is also increased. በጣም ብዙ እንደነገርኳችሁ ብዙ ዲቫይሶች ናቸው ኮኔክት የሚደረጉት ይቻላል እና በኮኔክሽኑ መሀል ሀከሮች ገብቶ በጣም ጠቃሚ ነው እንትሮችን ኢንፎርሜሽኖችን ሊያጠፉባቸው ይችላል ማለት ነው ሊሰርቁ ይችላል for that አንደኛው ዲስአድቫንቴጁ ያ ነው ማለት ነው ሀከሮች ገብተው ሊሰርቁ ይችላሉ the first disadvantage so the second one is ብዙ ኮኔክሽኖች ስላሉ if አንድ ሲስተሙ በግ ካረገ ወይ አንድ ሲስተም ላይ ኤረር ከገባ ወይ ቫይረስ ከገባ ሁሉም ሲስተሞች ሁሉም ኮኔክትድ የሆኑ ዲቫይሶች ምን ይሆናሉ ማለት ነው ኮራፕት ይሆናሉ የራሱ አንድ ዲስአድቫንቴጅ ነው ብዙ ዲቫይሶችን ኮኔክት አድርገን አንደኛው ዲቫይስ ላይ በግ ወይ ቫይረስ ከገባ ወዲያውኑ ኢዚሊ ትራንስሚት ይሆንና ሁሉም ምክንያቱም ኮኔክሽን ስለሆነ ሁሉም ኮኔክት ስለተደረጉ ይበከላሉ then ኮራፕት ይሆናሉ ማለት ነው Since there is no international standards of compatibility of IoT, it's difficult to devices from different manufacturers to communicate with each other. So, የተለያዩ ማኑፋክቸሮች ያመረቷቸውን IoT ዲቫይሶችን እርስ በርስ ኮኔክት ማድረግ በጣም ይከብዳል። ምክንያቱም ስታንዳርድ የሆነ ኢንተርናሽናል ኮምፓቲቢሊቲ ፎር IoT ስለሌለ ማለት ነው። ለምሳሌ አንድሮይድ ፎኖቻችንን እና iOS ፎኖቻችንን ለማገናኘት በጣም ይከብደናል አይደለ? በጣም ይከብደናል። ምክንያቱም ምንድነው ሁለቱም የተለያዩ ፋክተሪዎች ናቸው አፕል እና አንድሮይድ ማለት ነው። የራሳቸው የሆነ operating system አላቸው operating systemaቸው ራሱ የተለያየ ነው for that purpose difficult ይሆናል ማለት ነው enterprises may eventually have to deal with the massive numbers of many maybe even millions of IoT devices and collecting and managing the data from all those devices will be challenging so ማኑፋክቸሮቻቸው ወይም እነዚህ IoTዎች የሚፈበረኩበት ኢንተርፕራይዞች ብዙ ነምበር ኦፍ IoT ወይ ሚሊየንስ የሚቆጠሩ IoTዎችን ይፈበርካሉ ማለት ነው የፈበረኩት እቃ ምን ያደርጋል ሴንስ ያደርጋል ዴታ ኮሌክት ያደርጋል ያንዳንዱ ራሱ በጣም ብዙ ዴታ ነው ኮሌክት የሚያደርገው በጣም ከአንድ ሚሊዮን የሚወጣ ደግሞ አንድ ሚሊዮን ፕሮዲዩስ አድርጓል ግን ከአንድ ሚሊዮን የሚወጣ ዳታ ደግሞ በጣም ብዙ ያን ሁሉ ዴታ ኮምፒት ማድረግ በጣም ከባድ ነው ዲስአድቫንቴጅ ነው ማለት ነው ቻሌንጆች አሉት IoT ላይ በጣም ቻሌንጅ ኮንሰፕቶች አሉ ከሴኩሪቲ አንፃር ሊሆን ይችላል ከፕራይቬሲ አንፃር ሊሆን ይችላል እናያቸዋለን ቻሌንጆች አሉ through IoT delivers an impressive set of advantages it also presents a specific set of challenges አሉ አድቫንቴጅ ነው የሚሰጡት ሁሉ ቻሌንጆችም አሉት ቻሌንጆች እና መጀመሪያ ሴኩሪቲ ኢሹ ነው የሴኩሪቲ ኢሹ ላይ በጣም ቅድም እንዳወራናቸው በጣም ቻሌንጂንግ ኮንሰፕት ነው ምክንያቱም የኮኔክሽኑ ስትሬንግዝ ቢጨምር ኮኔክሽኑ ሴኩር ማድረግ በጣም ከባድ ነው ሃከሮች ሊገቡ ይችላሉ እና በጣም ኮንፊደንሻል የሆኑ ኮንሰፕቶች ወይ ኮንፊደንሻል ፋይሎች ምናምን ነገር ሊወስዱ ይችላሉ ማለት ነው that's the security purpose the security issue ራሱ አንድ ቻሌንጅ ነው ሁለተኛ ፕራይቬሲ ነው ፕራይቬሲ ላይ ስናነሳ የዩዘሩን ዴታ በየጊዜው ነው የሚወስደው ሰው ለዩዘሩ ፕራይቬሲ ያሳጠዋል ፕራይቬሲ የሚባል ነገር የለውም ሁሉም ዴታ ደግሞ ሄዶ ክላውድ ላይ ነው ኮምፒውት የሚደረገው so ቻሌንጂንግ ነው ማለት ነው እሱ ሶስተኛው ኮንሰፕት ወይም ቻሌንጅ ተብሎ የሚጠቀሰው የIoT ኮምፕሌክሲቲው ነው some find IoT system compile into the design በጣም ኮምፕሌክስ ይሆናል ከዲዛይኑ ከዲፕሎይመንቱ ሜንቴናንስ ራሱ ለመስራት በጣም ኮምፕሌክስ ይሆናል ቻሌንጂንግ ነው ማለት ነው ለIoT ደግሞ ፍሌክሲቢሊቲ ነው ፍሌክሲቢሊቲ ማለት በተለያየ እንትኖች ላይ ፍሌክሲብል አይደለም ማለት ነው they connected about the flexibility of the IoT we're concerned about the flexibility of IoT system to integrate easily so integrate ለማድረግ በጣም ፍሌክሲብል አይደለም ማለት ነው መጨረሻው ነው ኮምፒላንስ ነው አንድ የሆነ ነገር የለውም እንትን ላይ ቻሌንጅ ወይ ነው አንድ የሆነ ነገር ሁሉም ነገር ኮንቲኒ የሚያደርግ ራሱ የሆነ ሲስተም አልተዘረጋበትም this one is a challenge right so
how does it work? እንዴት ነው የሚሰራው? እንዴት ነው IoT የሚሰራው? An IoT ecosystem consists of web-enabled smart devices ነው። ሰው ዌብሳይት ዌቦች ኢንተርኔት ኮኔክሽን በመጠቀም ነው የሚሰራው ማለት ነው። ዩዚንግ ኢናብል ፕሮሰሰሮችን ይጠቀማል። ኢምቤድድ የሆኑ የተቀበሩ ነው ፕሮሰሰሮችን ወይም ጣንት የሆኑ ሴንሰሮችን ኮሚኒኬሽን ሃርድዌር ኮኔክት ያደርጋል። ሃርድዌሮችን ይጠቀማል ማለት ነው። IoT device shares the sensor data they collected by connecting to IoT gateway or another edges of devices where data is either sent or to the cloud to be analyzed local. So በሴንሰሮች የተሰበሰበው ዴታ ምንናት በአይኦቲ ጌትዌይ በኔትወርኮች በመጠቀም ወይ ወደ ክላውድ ሄዶ አናላይዝ ይደረጋል ወይም ሎካሊ አናላይዝ ካለው ዳታቤዝ እና ነገር ካለው ሎካሊ አናላይዝ ይደረጋል ማለት ነው። sometimes these devices communicate with other related devices ከተለያዩ ጋር ሊግባቡ ወይም ሊነጋገሩ ይችላሉ። ለምሳሌ መኪናው ስማርት የሆነ መኪና ሲመጣ ስማርት ዶሮች ይከፈታሉ። ዛሲስ ለምሳሌ አንደኛው እንትኑ ነው ማለት ነው ኮሚኒኬት ይደራረጋሉ ማለት ነው ራሳቸው ዲቫይሶቹ ከዲቫይሶቹ ጋር ወይም ሰልፍ ድራይቪንግ ካሮች ሲሄዱ ከሌላ ድራይቪንግ ካሮች ጋር ኮሚኒኬት ይደራረጋሉ ከሳተላይት ጋር ኮሚኒኬት ይደራረጋሉ right so the device do most of the work with human without human intervention ሰዎች ሳይገቡበት ነው አብዛኛው ወርኩ የሚሰራው without human intervention although ግን ሰዎች ምን ሊገቡ ይችላሉ ዲቫይሶች ላይ ገብተው ሊሰሩ ይችላሉ የተከለከለ ነገር አይደለም ግን ሰዎች ገብተው እንደገና አንዳንድ ነገሮችን አውቶሜት ማድረግ ይችላሉ ኢንስትራክሽን መስጠት ይችላሉ ዳታውን አክሰስ ማድረግ ይችላሉ ነገር ማለት the connectivity networks and connection protocols with their web enabling device largely depends on the specific IoT application development so የራሱ IoT ደግሞ የራሳቸው የሆነ ፕሮቶኮል አላቸው እነሱን በመጠቀም ነው እንደሚሉት ማለት ነው የአርኪቴክቸሩ ስንመጣ ደግሞ ምንድነው in general IoT devices can be explained in as a network of things that consists of hardware software network and connective sensors so እንዲህ ስናነሳ አራት ሜጀር የሆኑ ኮምፖነንቶች አሉ አርኪቴክቸሩ ላይ ማለት ነው የመጀመሪያው ሴንሲንግ ኮምፖነንት ምንለው ነው ከዛም በኋላ ኔትወርኪንግ አለ ከዛም በኋላ ዴታ ፕሮሰሲንግ መጨረሻው ደግሞ አፕሊኬሽን ላየር ምንላቸዋል ማለት ነው ፊገሩ ላይ እናያለን እዚህ ጋር የመጀመሪያው እዚህ ጋር እንደምናየው ሴንስ ማድረግ ነው ሰራውንዲንጉን ሴንስ የሚያደርጉበት ላየር ነው ማለት ሴንሰር ላየር እንዳለና ኤአይ ላይ ባለፈው ሂውመን ማሽን ኢንተራክሽን እና ያስተዋወሳችሁ ሴንሰር አለ ማፕ human intelligence ማፕ ሲያደርጉ ማለት human machine interaction chapter 1 ላይ ነው ያየነው አይደል ያ so ምን አርጋ ሴንሲንግ ላይ አለ ጂፒኤስ ሊሆን ይችላል ቪዲዮ ሊሆን ይችላል ኢሜጅ ወይ ከዛም ኦዲዮ ሊሆን ይችላል ቮይስ ሊሆን ይችላል ሃርት ቢት ሊሆን ይችላል ላይት ሊሆን ይችላል ፕሬሸር ሊሆን ይችላል እነዚህ ሁሉ ሴንሰሮች ናቸው እነዚህ ሁሉ ሴንሰሮችን ሴንስ ያደርጋሉ ከዛም በኋላ ወደ ኔትወርክ ላይ ነው ቀጥታ ኔትወርኩ ምንድነው ኔትወርክ ደግሞ የሚያገናኙ ናቸው ጌትዌይዎችን በመጠቀም እርስ በርስ አንድ ነገር ከአንድ ነገር ጋር የሚያገናኙ ላይ ከዋይፋይ ነው ይችላል ብሉቱዝ ሊሆን ይችላል ሴሉላር ዳታ ሊሆን ይችላል ዚግቢ ሊሆን ይችላል ወይ ዚዌቭ ሊሆን ይችላል ከዛም ፕሮሰሲንግ ዩኒቶች አሉ ሲፒዩዎች አሉ ወይም ዴታቤዞች አሉ ወይም ክላውድ ኮምፒውተሮች ሊሆን ይችላል ፕሮሰሲንግ ከዛም በኋላ አፕሊኬሽኑ ነው መጨረሻ ላይ ስማርት ሆም ላይ ሊሆን ይችላል ስማርትፎን ላይ ስማርት ካር ላይ ስማርት ዋች ላይ ሊሆን ይችላል አፕሊኬሽን ላይ ይኖራል አፕሊኬሽኑ ወይም ፕሮሰስ ያደረገው ውጤት የሚታይበት አፕላይድ አፕሊኬሽን ላይ ይኖራል ማለት ነው So sensing layer በደንብ ነው The main purpose of this sensing layer is to identify any phenomena in the device perhaps and obtain data from the real world ከreal world ላይ data obtain ለማድረግ ነው enhance የሚያደርገው የmain purpose of sensing layer ምንድነው surrounding ላይ ከenvironment ላይ data collect ማድረግ ነው This layer consists of several sensors using multiple sensors for application in one of the prime. So, ብዙ sensors ይጠቀማል multiple sensors መጠቀም ነው one of the features of IoT devices. IoT devices multiple sensors ነው የሚጠቀሙት. So, sensors in IoT devices are usually integrated through sensor hub. Sensors በምንድነው ኮኔክት የሚደረጉት በsensor hub ነው. Don't forget this. ይሄ ነገር መርሳት የለብንም. ሴንሰሮች IoT ላይ የሚንቀሳቀሱት በኮኔክት የሚደረጉት sensor hub በመጠቀም What is sensor hub? Sensor hub is a common connection point for multiple sensors that accumulate and forward sensor data to the processing units for units of a device. So, sensor hubs ናቸው common connection points ናቸው. They are what? Connection points ናቸው ማለት ነው. They are
ኮኔክሽን ፖይንትስ ናቸው ፎር ማልቲፕል ሴንሰር። ብዙ ሴንሰሮች ሊኖሩ ይችላል። የሁሉም ሴንሰሮች ኮኔክሽን ፖይንታቸው ሴንሰር ሀብ ይባላል። ወደ ሴንሰር ሀብ ይገባል። ከሴንሰር ሀብ አኩሙሌት ተደርጎ ፎርዋርድ ፎር ሴንሰር ዴታ ወደ ምን ወደ ፕሮሰሲንግ ዩኒቱ ይሄዳል። ወደ ሲፒዩ ይሄዳል ወይ ወደ ዴታቤዝ ይሄዳል። ፕሮሰስ ይደረጋል ማለት ነው። ሌላኛው አክቹዌተር የምንለው ነው። አክቹዌተር ደግሞ ምንድነው? ካን ኦልሶ ቢ ኢንተርቪው ቱ ዘ ቼንጂንግ ዘ ፊዚካል ኮንዲሽንስ ኦፍ ዘ ጀነሬተር ጀነሬት ዘ ዴታ። ሶ ፊዚካል ኮንዲሽን የሚቀይ ነው። ደግሞ አክቹዌተር የምንላቸው ለምሳሌ በር መክፈት፣ ስማርት ዶሮች ሲከፈቱ ሲዘጉ የሚንቀሳቀሱበት ዲዩ ቱ አክቹዌተር ነው። ሮቦቶች የሚንቀሳቀሱበት ኬዙ ዲዩ ቱ አክቹዌተር ነው። ጆይንቶች ላይ ምናምን ነገር የሚጠቀሙ አክቹዌተር ነው። አክቹዌተሩ ሁለት አይነት ሊሆን ይችላል። ሊነር አክቹዌተር ሊሆን ይችላል። ሊነርሊ የሚንቀሳቀስ የሆነ ነገር አሁን በር ስናደርግ ሲከፈት ሲዘጋ እንደዚህ ለሁለት ነው የሚከፈተው፣ ለሁለት ይመታል፣ ይገጥማል። ከዛም በኋላ ወደ ኋላ ሲሄድ ምንድነው ተንሸራታች በሮች ምንላቸው የለም እንዲህ ወደ ጎን የሚከፈቱ በእነሱ ጊዜ ምንድነው ሊነርሊ ነው። አክቹዌተሩ ራሱ በራሱ ይስበዋል፣ ከዛም በኋላ ይከፋል ማለት ነው። that's linear actuator ነው። circular actuators አሉ፣ circular motion የሚያንቀሳቅሱ ማለት ነው። Sensors in IoT devices can be classified into three broad categories as described. so በሶስት broad categories ሊመደቡ ይችላሉ ማለት ሴንሰሮች። በመጀመሪያው motion sensor እንላለን። motion sensor measures the change in motions as well as the orientations of device. so motionዎችን ዲቴክት የሚያደርግ motion sensor ይባላል ማለት ነው። ለምሳሌ ሞሽኖች ደግሞ ሁለት አይነት ሞሽኖች አሉ እንደምናውቃቸው፣ ሊነር እና አንጉላር የምንላቸው ሞሽኖች አሉ። ሊነር ሞሽኖች ሪቨርስ ቱ ቀጥታ ዲስታንስ ሊነር የሆነ ቀጥ ያለ ስትሬት ላይን ላይ ዲስፕሌስመንት የሚያካሂዱ ዲቫይሶች ናቸው አይኦቲ ዲቫይስ የምንላቸው። እነሱን ሴንስ ያደርጋል። ወይ አንጉላር የሚባለው ደግሞ በሮቴሽናል ዲስፕሌስመንት ነው ማለት ነው። ሴንሰሮች ምንድነው ጋዘር ማድረግ ነው ብለናል። የመጀመሪያው ሞሽን ሴንሰር ነው። ሞሽን ምን ያህል ዲቴክት የሚያደርግና ሴንስ የሚያደርግ ማለት ነው። ሁለተኛው ኢንቫይሮንመንታል ሴንሰር የምንለው ነው። ኢንቫይሮንመንታል ሴንሰርስ ደግሞ ኢንቫይሮንመንቱን ነው ሴንስ የሚያደርገው። ላይት ሊሆን ይችላል፣ ላይክ ፕሬሸር ሊሆን ይችላል ምናምን ነገር አካባቢ ላይ ምን እየተሰራ እንደሆነ observe ያደርጋል። the primary purpose of using environmental sensors in IoT device is to help the device to take autonomous decision according to the change in the device's perspective. so ለምሳሌ IoT ላይ ለምሳሌ ስማርት መጋረጃዎች አሉና ምንድነው የሚያደርጉት? ፀሐይ ሲገባ ፀሐዩን ሴንስ ያደርጋሉ። የፀሐይ ሻይን የሚያደርገውን ሴንስ ያደርጉና በራሳቸው ይዘጋሉ ማለት ነው። በራሳቸው ይዘጋሉ። ሰው ይሄኛው ምን አይነት ሴንሰር ተጠቅመዋል? ኢንቫይሮንመንታል ሴንሰር ተጠቅመዋል። ምን አድርገው? ላይትን ሴንስ አድርገው በራሳቸው መዘጋት ይችላሉ። የጨለማ ቤቱ ሲጨልም ደግሞ መጋረጃው በራሱ ይከፈታል። አውቶማቲክ ነው ነገር አውቶማቲክ ነው እንትኖችን ዲሲሽኖች የሚያደርጉ። ሶስተኛው ፖዚሽን ሴንሰር ነው። መጨረሻው ፖዚሽን ሴንሰር የምናውቀው ነገር ነው። ጂፒኤስ ነው። ወይም ያለበትን ቦታ ፖዚሽንን ሴንስ የሚያደርግ ሴንሰር ነው ማለት ነው። ሶስት ሴንሰሮችን ይጠቀማል IoT። የመጀመሪያው ሞሽን፣ ሁለተኛው ኢንቫይሮንመንታል እና ሶስተኛው ፖዚሽን ሴንሰሮችን ይጠቀማል። ኦልራይት ሶ ፎር ኔትወርኪንግ ላየር ላይ እንመጣለን። ኔትወርኪንግ ላየሩን ስናይ the networking layer acts as a connection channel to transfer data collected in the sensor layer to the another connection device. ወደ ሌላ ኮኔክትድ ዲቫይስ ፋይልን ወይም ዴታን ትራንስፈር ማድረግ ወደ ፕሮሰሰር ሊሆን ይችላል፣ ወደ ሌላ ዲቫይሶች ይችላል። ግን ከሴንሰሮቹ ኢንፎርሜሽን ወስዶ ወደ ሌላ ቦታ የሚወስድ ነገር ኔትወርኪንግ ላየር ይባላል። ኔትወርክ ነው። an IoT devices the network layer is independent by using deliver communication technologies. ለምሳሌ ዋይፋይ የሚባለው ሊጠቀሙ ይችላሉ፣ ብሉቱዝ ሊጠቀሙ ይችላሉ፣ ዚግቢ የሚባል አለ ኮኔክሽን እና ዚ ዌቭ አለ እና ሎራ እና ሴሉላር ኔትወርኮችን ሊጠቀሙ ይችላሉ ማለት ነው። allow data flow between other devices within the same network. አንደኛው ተመሳሳይ ኔትወርክ ላይ መሆን አለባቸው ለሚላላኩ ነገሮች ማለት ነው። ሶስተኛው ዴታ ፕሮሰሲንግ ላየር ነው። ዴታውን ፕሮሰስ የሚደረግበት ላይ ነው። it consists of the main data processing unit of IoT devices. It takes data collected in the sensor layers and analyzes. ሴንሰር ላይ የተሰበሰበውን ዴታ በኔትወርክ አማካኝነት ይወስድና ምን ያደርጋል? አናላይዝ ያደርገዋል። the data make to decision based on the results. In some IoT device example smartwatch, smart hub, home hubs etc. the data processing layers also saves the result of the previous analysis to improve the user's experience. so መጀመሪያ አናላይዝ አድርገውን ዴታ ራሱን ያደርጋል ያስቀምጠዋል። ምን ለማድረግ? የዩዘሩን ኤክስፒሪየንስ ለመረዳት ማለት ነው። በኋላ ሪኮሜንዴሽን ሊጠቀሙ ይችላል ምናምን ነገር ማለት ነው። so that is the third. and the fourth one is application layer. Application layer, the application layer implements the presence and the results of the data processing layers to the complete displays of so present የሚያደርገው ነው ሪዛልቱን
ፕሬዘንት ያደርጋል ዲስፕላይ ማድረግ ነው አፕሊኬሽን ላየር። አፕሊኬሽን ላየር is user centered layer that execute various tasks. So which one of the following is user centered layer ተብለን ልንጠይቅ እንችላለን ፈተና ላይ። so user centered layer ነው ማለት ነው application layer ነው ማለት ነው። ለማን ለIoT ላይ which one of the following is user centered layer in IoT ይሉና ሌላ ነገር ሊጠይቁ ሴንሲንግ ላየር ምናምን ብሎ ሊጠይቋቸው ይችላል። this is a user centered layer ማለት ነው አፕሊኬሽን ላየር ነው። ምክንያቱም ከዩዘሮቹ ጋር ነው ኮሚኒኬት የሚያደርገው። አብዛኛው ጊዜ ዩዘሮቹ ናቸው እዚህ ነገር ላይ አክት የሚያደርጉት ማለት ነው። ኤክስኪዩት ያደርጋል various tasks from the user ያው ብዙ ታስኮችን ከዩዘሮቹ ስለሚቀበል ማለት ነው። there exist diverse IoT applications with including smart transport, smart home, smart personal care እዚህ ኬር ሊሆን ይችላል ማለት ነው።